አስተዳደጋችሁ ለዛሬ ማንነታችሁና ለደረሳችሁበት ደረጃ ወሳኝ ነው። ወላጆቻችሁ ተገቢውን ፍቅር ክብርና አንክብካቤ እየሰጧችሁ ያደጋችሁ ካልሆነ እስከወጣትነትና ጉልምስና እድሜያችሁ የሚዘልቅ የብቸኝነት ወይም የመገለል ስሜት ይሰማችኋል። ጤንነታችሁን፣ የደስተኝነታችሁን፣ የግል ህይወታችሁንና ከሌሎች ጋር ያላችሁን ማህበራዊ ግንኙነት፣ ስራችሁንም ሆነ ሌሎች ጉዳዮቻችሁን ጉዳት ላይ ሊጥለው ይችላል። ወላጆቻቸው በቸልተኝነት እየተመለከቷቸው ያደጉ ልጆች ተፈላጊ ያለመሆን፣ ትኩረት ያለማግኘት ዋጋ የሌላቸውና ሙሉ ያልሆኑ መስሎ የመሰማት ችግር ይገጥማቸዋል። በዚህ ምክንያትም የድብርት፣ ቁጣ፣ የስጋትና የሌሎች አጓጉል ጠባዮች ተጠቂ ይሆናሉ። በጉዳዩ ላይ ጥናት ያደረጉ የስነ ልቦና ባለሙያዎች ሰዎች ራሳቸውን የሚንከባከቡት በልጅነታቸው ወላጆቻቸው ይንከባከቧቸው በነበረበት መጠን መሆኑን ያስረዳሉ። በዚህ ምክንያት ትኩረት ሳያገኙ ያደጉ ልጆች በጉልምስና እድሜያቸውም ራሳቸውን በተገቢው መንገድ መንከባከብ አይችሉም። ለራስ በቂ ትኩረት አለመስጠት፣ የራስን ፍላጎት በመግታት የሌሎችን ፍላጎት ብቻ ተግባራዊ የማድረግ ሥራ ላይ ተጠምደው ይኖራሉ። ምናልባት እናንተ በዚህ መንገድ ያደጋችሁ ከሆነ ከዚህ ተጽዕኖ ራሳችሁን በማውጣት ላሰባችሁት ስኬት ልትበቁ የምትችሉባቸው አራት መንገዶች በስነ ልቦና ባለሙያዎች ተጠቁመዋል። አንድ፣ እምቢታን ልበዱ። ራሳችሁን ዝቅ በማድረግ ቅድሚያ መስጠት ያስለመዳችኋቸውን ሰዎች በየትኛውም ጊዜ ከነርሱ ጎን መቆማችሁን ስለሚገነዘቡ የበለጠ ተጠቃሚ ሊሆኑባችሁ መፈለጋችሁ አይቀርም። በእርግጥ ለጋስና ተባባሪ መሆን ጥሩ ነገር ነው፣ ግን ግዴታችሁን፣ ጉልበታችሁንና ዕውቀታችሁን ከመጠን በላይ አሳልፎ ለሌሎች በመስጠት መስዋዕት መሆን የለባችሁም። ማንኛውም ሰው የትኛውንም አይነት የእርዳታ ጥያቄ የማቅረብ መብት እንዳለው ሁሉ እናንተም የምታምኑበትን ነገር ያለማድረግና እምቢ የማለት መብት እንዳላችሁ አትዘንጉ። እምቢ ማለት በሚገባችሁ ጊዜ እምቢ ማለት ከለመዳችሁ የሌሎች መጠቀሚያ ከመሆን ትድናላችሁ። ዕውቀትና ጉልበታችሁም አለአግባብ ከመባከን ይድናል። የሌሎችን ፍላጎት ለማሟላት ብቻ በምታደርጉት ጥረት ራሳችሁን በመበደል ከሚመጣባችሁ የህሊና ወቀሳም ነጻ ትሆናላችሁ። ሁለት፣ እርዳታ ጠይቁ። በልጅነቱ ከወላጆቹ በሚደርስበት የስነ ልቦና ከብዙ ነገሮች ተቆጥቦ እንዳደገ ሰው ነገሮችን በድፍረት የማከናወን ብቃት ሊጎድላችሁ ይችላል። ይህን ጉድለት ከምትሞሉባቸው ነገሮች አንዱ የሰዎችን እገዛ ካለምንም ፍርሃት አፍረት መጠየቅ ነው። በእርግጥ እምቢታን ልመዱ ከሚል ምክር ጋር የሰዎችን እገዛ ጠይቁ የሚለው ሐሳብ አብሮ መምጣቱ ግራ አጋቢ ይመስላል። እውነታው ግን እምቢ ማለት ያለባችሁ ከልክና ካቅማችሁ በላይ ከሆኑ ነገሮች የእናንተን ጊዜና ጉልበት ለሚሻሙ ብቻ ነው። ማንኛውም ሰው የራሱ ጠንካራና ደካማ ጎኖች ያሉት እንደመሆኑ ጉድለቶቻችሁን የመሙላት አቅምና ፈቃደኝነት ወዳላቸው ሰዎች ቀርቦ ልምድ መጋራት የምታስቡት ከፍታ ላይ የሚያደርሳችሁ የማርያም መንገዳችሁ ነው። ሶስት፣ የምትወዱና የምትጠሏቸውን ነገሮች ለይቶ ማወቅ የሕይወታችሁን ግብ ስኬታማ ለማድረግ ከሚረዷችሁ ነገሮች ዋነኞቹ ናቸው። ከሰዎች ጀምሮ የምግብ ዐይነቶችን፣ የመዝናኛ ምርጫዎቻችሁን፣ የልብስ ዐይነቶችንና ሌሎችንም ነገሮች በመውደድና በመጥላት ዘርፍ ውስጥ ማስቀመጥ ከቻላችሁ ለሚጠቅማችሁና ትኩረት መስጠት ላለባችሁ ነገር ብቻ የበለጠ የማርላት ልምድ ይኖራችኋል። ይህ ደግሞ ለምትወዱትና ውጤታማ ለሚያደርጋችሁ ነገር ብቻ በቂ ጊዜና ትኩረት እንድትሰጡ ይረዳችኋል። የሚወደውንና
የሚጠላቸውን ነገሮች መለየት የቻለ ሰው ወደ ኋላ ከመያስቀሩት አላስፈላጊ ነገሮች ራሱን ነጻ በማድረግ በማንም ተጽዕኖ ሳይበገር ካሰበበት መድረስ ይችላል። አራት ለሚያዝናናቹ ነገሮች ጊዜ ስጡ። ከወላጆቻቸው ተገቢውን ፍቅርና እንክብካቤ ሳያገኙ ያደጉ ልጆች በውስጣቸው ታምቆ የተቀመጠና የማይረካ የጨዋታ አጥም መኖሩ የሚያጠያይቅ አይደለም። ይህን ጥም ማርካት ታዲያ ህሊናችሁ ዘና ያለ እንዲሆን የሚያደርግ በመሆኑ በአውንታዊ አስተሳሰብ ተገንብታችሁ ለስኬታማነት እንድትበቁ የራሱን አስተዋጽኦ ያበረክታል። ለሚያዝናናችሁ ነገሮች ጊዜ መስጠት ፈጽሞ ከቁም ነገር መራቅ ሳይሆን አእምሮን ከተጨናነቀ ሁኔታ በመውጣት በእያንዳንዷ የምታከናውኗት ተግባር ደስተኛ መሆን መቻል ነው። ልብ በሉ፣ ለራሳችሁ ቅድሚያ መስጠት ራስ ወዳድነት አይደለም፣ ራስን የማንከባከብ ጤናማ አካሄድ እንጂ።